السلام عليكم ورحمة الله وبركاته. يا توددتشونا يا تكبراتشو يا بلال تيوب تاداميان اندمن ولاتشوهال اندمن امشتاتشوهال يا الله سبحانه وتعالى يا تكبر سلامتا لن انت لود تملكاتشوش اندي درساتشو دعاتشنو الله سبحانه وتعالى انقديش ولاتشون يتبارك يادرق اللاتشو إن شاء الله كاناتشوهم يتبارك انديون اللاتشو مشتاتشوهم يا مارا يسمر انديون اللاتشو ودى الله سبحانه وتعالى دعاتشنو يتورداتشونا يتكبراتشو يا بلال تيوب تاداميان يه ودى انتين مدرس اللاتشو يا نبيات تاريك بدكتر عمر تصفو بحسن تترقمو ودن انت يمرر سلاتشو بكتا تاسر الجيت ودن انت يمن استلال فلاتشو ينبيات تاريك پروغرامات شنو ين انترقا يمقرب اللاتشو اني عبدالرحيم احمرنين انقدي بابال فوقزي يهولت نبيات تاريك با الله ملكان فقادهونو جرسانال مالتنو اندم تاستاوسود ينبي الله ابراهيم عليه السلام لنا باسال لفنوقزي دقمو يا نبي يوسف عليه السلام اجيك اسكرا منا اسدناكي هونون تاريك ማቅረባችን ይታወሳል እንግዲህ ከነዚህ ታሪኮች ብዙ ቁም ነገሮችን እንዳገኛችሁ ተስፋ አደርጋለሁኝ በሌላ የነብይ ታሪክ እንደምንገናኝ ጠቆም አድርጋችሁ ነበር ኢንሻአላህ ዛሬም ያላህ ሱብሃነሁ ወተዓላ መልካም ፍቃድ ሆኖ ተመልሼ መጥቻለሁ በነብያት ታሪክ ትረካ ነገር ግን ያው ከተገናኘን አይቀር የተወሰነ ነገር ለማለት ያክል በተለይ ትንሽ ሰብሰብ እስከምትሉ ታሪካችንን እስከምንጀምር ድረስ ውድ ኮምፒውተሮቻችንን አስመልክቶ ትንሽ ነገር ለመናገር ያው ከዚህ በፊት በትላንትም የወጡትን ዜናዎች ተከታተላችሁ ይመስለኛል ኢንሻአላህ እንግዲህ አላህ ሱብሃነሁ ወተዓላ ኸይር እንዲያደርገው ዱዓ አድርጉ ነገር ግን እዚህ ጋር ግልጽ ማድረግ የምፈልገው ነገር ይሄ ነገር ኦሬዲ ተወስኖ እንደዚህ አለቀን እንደዚህ ያለርምጃ ይወሰድባቸዋል እንደዚህ ይደረጋሉ የሚል ሙሉ በሙሉ ውሳኔ ተወስኖ ወይም ቀን ተቆርጦ የተዘጋጀ ነገር አይደለም ነገር ግን ያው በእነሱም ላይ የስነ ልቦና ጫናና ተጽዕኖ ለመፍጠር ሲባል ያው ካሁን በኋላ ረብሻና ብጥብጥ ከተነሳ በእናንተ ላይ እርምጃ እንወስዳለን የሚል ነገር ነው ያሉትና ይሄንን ግልጽ እንዲሆንላችሁ እፈልጋለሁ ኢንሻአላህ በእነዚህ ያሉ ነገሮች መደናገጥ ያስፈልግም ያው ጀግና ወኪሎቻችንን ለማሸበር ለማሸማቀቅ ብዙ ሙከራዎች ከዚህ በፊትም ሲደረጉ ቆይቷል አሁንም ተመሳሳይ ነገሮች ናቸው ኢንሻአላህ አላህ ሱብሃነሁ ወተዓላ ነሱን ከስር እንዲነጃ እንዲላቸው ዱዓ ማድረግ ነው የሚጠበቅብን ከዚህ በተጨማሪም ደግሞ አህባሽን ለማሳፋት የሚደረጉ ጥረቶች አሉ እነሱንም ደግሞ ለማክሸፉላችንም ቢሰውቻችን ትክክለኛ አቂዳ ግን ዛቤ እንዲኖራቸው በማድረጉ በኩል ሐላፊነት አለብን ማለት ነው ይሄንን ነው ለማስተዋወስ ይወደድኩት እንግዲህ ሰብሰብ ይያላችሁ ከሆነ ኢንሻአላህ የዛሬ ለየት ያለ ታሪክ ነው ይጀላችሁ የመጣሁት እንግዲህ ብዙዎቻችን ስለ ተለያዩ ነብያቶች ታሪክ እንደው በተለያዩ በዳዋ አጋጣሚዎችም ይሁን በተለያዩ መንገዶች ስንሰማ ቆይተናል ነገር ግን ዛሬ የምነግራችሁን ታሪክ ብዙዎቻችሁ በደንብ ሰምታችሁ አታውቁም ወይም ስማቸው በተደጋጋሚ ሲጠራ አልሰማንም ነብይላህ ኡዘይር አለይሂ ሰላም ይተባሉ ያላህ ሱብሃነሁ ወተዓላ ከላኳቸው ምርጥ ነብያት መካከል እጅግ አስደናቂና ልዩ ታሪክ ያላቸው ናቸው ነብይላህ ኡዘይር እንግዲህ ዕውቀታችሁንም ለማሳደግ ይረዳችሁ ዘንድ እንደ ተባባሉ ደግሞ በዶክተር አመር ኻሊድ የተጻፈው መጽሐፍ ልዩ ውበቱና የሚመስጠው ነገር ታሪኩን ሲያቀርብልን እኛን ያናገረን እስኪመስል ድረስ ከታሪኮቹ የምናገኛቸውን ቁም ነገሮችም አብሮ እያነሳ ብዙ ቁም ነገሮችን እንድናገኝ ያደርገናል ማለት ነው የነብይላህ ኡዘይር አለይሂ ሰላምም ታሪክ በተመሳሳይ መልኩ እንደዚሁ ብዙ ቁም ነገሮችን የምናይበት በመሆኑ ኢንሻአላህ አብረን እንከታተል ማለት ነው መጽሐፉን እንፈልጋለን የምትሉ አስተያየቶች አላችሁ ኢትዮጵያ የነብያት ታሪክ የሚል መጽሐፍ ብላችሁ ብትጠይቁ አገር ቤት ማስመጣት ይችላልላችሁ ማለት ነው በቀጥታሁን ወደ ልዩ ትረካችን ፕሮግራማችን እናልፋለን ነብይላህ ኡዘይር ብዙዎቹ የማያውቁት ነብይ አላህ ሱብሃነሁ ወተዓላ ነብይ ኡዘይር አለይሂ ሰላም ባንድ ወይም በሁለት አንቀጾች ነው የተወሳው በቁርአን ይሁንና ታሪኩ ሊታወቅ የሚገባቸው ጥልቅና ጠቃሚ መልእክቶችን ይዟል እነዚህ መልእክቶች እስካሁን የገለጻቸው ወይም ያወሳቸው ሰው አላውቅም እነሆ አብረን መልከታቸው ይለናል ዳዒ አመር ኻሊድ
أو كالذي مر على قرية وهو خاوية على أروشها قال أن يحيي هذه الله بعد موتها إلى النال بقرآن الله سبحانه وتعالى بسورة البقرة لا يمن إلى النال ويم يام بكتم علي إرصابة أرى وشالا يودك ستون ያለፈውን ሰው ቢጣላየምን ይቺ ከተማ ከመቶች በኋላ አላህ እንዴት ያው ያደርጋታል አለ አላህም ገደለው 100 አመታትም አስቆየው ከዚያ በኋላ አስነሳው ምን ያህል ቆየህ ሲለው አንድ ቀን ወይም የቀንን ከፊል ቆየው አለ አይደለም 100 አመታትን ቆየህ ወደ ምግብህና ወደ መጠጥህም ያልተለወጠ ሲሆን ተመልከት ወደ አህያም ተመልከት ለሰዎችም አስረጅና አድርግ ዘንድ ይህንን ሰራን ወደ አጽሞቹም እንዴት እንደምናስነሳት ከዚያም ስጋ እንዴት እንደምናለብሳት ተመልከታለው ለርሱም በማየት በተገለጸለት ጊዜ አላህ በነገሩ ሁሉ ቻይ እንደሆነ አውቃለሁ ማለት ነው ሱብሃንአላህ እንግዲህ የነብዩላህ ኡዘይር አለይሂ ሰላም ታሪካቸው በአንኛነት እጅግ የሚያስገርመውና የሚያስደንቀው ነገር ከዚህ በፊት እንግዲህ እንደምናስተውሰው የዋሻው ምዕራፍን ታሪክ በመናይበት ጊዜ እነዚያ የዋሻው ምዕራፍ የሆኑት ባልደረቦች በዋሻው ውስጥ ከ300 በላይ አመታት ሙሉ እንትን እንዳሉ ከ300 አመታት በላይ ሙሉ በዚያ በዋሻ ውስጥ እንደተኙና ቃለን በሚያስገርም መልኩ ለ100 አመታት አላህ ሱብሃነሁ ወተዓላ በቃ ከገደለው በኋላ ማለት እንችላለን ያስነሳው ነብይ ነው ነብዩላህ ኡዘይር እሱ ብቻ ሳይሆን አህያውም በተመሳሳይ መልኩ በሚያስገርም መልኩ ዩዲዮች ምን ይላሉ ኡዘይር ያላህ ልጅ ነው እስከ ማለት ደረጃ ላይ ደርሷልና በጣም የሚያስገርምና የሚያስደንቅ ታሪክ ነው አብረን እንከታተል ይሃንቀጽ በሁለት አናቅጽ መካከለ የሰፈረ ነው ከርሱ በፊት የሰፈረው አንቀጽ እንዲህ ነበባል ألم ترى إلى الذين هاج إبراهيم في ربه إلى النال سبحان الله كزيا مجمري على يمي تكسو ودزيا الله نقسنا لست إبراهيم بجيتا ولاي ودتكراك رسو على يهمنا إبراهيم جيتا يا هياو يمي أدرقنا يمي قرلنو بالقزي إني هياو قرلالو إني هياو أدرقالو قرلالهم مالا إبراهيم الله ፀሐይን ከመስራቅ በኩል ያመጣል አንተ ከመዕራብ በኩል አመጣታለም ያሚካደው ሰው አለ ለይለላል ታስተውሱ ከሆነ የነብዩላህ ኢብራሂም አለይሂ ሰላምን ታሪክ በመንቃኝበት ጊዜ በሚደንቅና በሚገርም መልኩ ትዚራችሁ ከሆነ ከአንድ ንጉስ ፊት ነብዩላህ ኢብራሂም አለይሂ ሰላም ቀርበው ያየነው አስገራሚ ነገር ነበር ታስተውሱ ከሆነ ያን ንጉስ ምን አለ ኢብራሂምን ጌታ የሚገልም የሚያድንም ነው ሲሉ እኔም እኮ መግደልም ማዳንም እችላለሁ አንድን ያስኩትን ሰው ከፈለኩኝ ለቀዋለሁ ከፈለኩኝ ደግሞ ገለዋለሁ ስለዚህ እኔ ጌታ ነኝ ባለ ጊዜ ኢብራሂም አለይሂ ሰላም እጅግ አስገራሚ ሆነ ምን ላይ ሰጠው ነበር እስኪ እውነት አንተ ጌታ ከሆንክ በመስራቅ በኩል የምትወጣውን ፀሐይ በመዕራብ በኩል እንድትወጣ አድርጋት ማለቱን ከነብዩላህ ኢብራሂም ታሪክ ታስተውሳላችሁ ማለት ነው ሱብሃንአላህ ከጀመረ ቅርብ ጊዜ ሆኖ አዲስ የመጣችሁ አብሽሩ እንግዲህ ኢብራሂም ከዚያ በኋላ ከአንገዙ ቀጥሎ ኢብራሂም አለይሂ ሰላም አንድ ጥያቄ ጠይቀው እንደነበር ታስተውሳላችሁ ሙታንን እንዴት ሕያው እንደምታደርጋ ሳይኝ ብለው አላህ ሱብሃነሁ ወተዓላን ጠይቀውት ነበር አላህ ሱብሃነሁ ወተዓላም አላም ምንክም እንዴት ሲላቸው ሊጥማኢነል ቀልብ ያሉ አላህ ሱብሃነሁ ወተዓላ ምን አሉት ቀልቤ እንዲረጋጋልኝ ነው አሉት ሱብሃንአላህ አላህ ለነብይ ኢብራሂም ምን አደረገ በወፎችን ያዝና እነሱን ከበጣጥስክ በኋላ በየተራራዎቹ አርግ ስጠራቸው ነው የሰበስባቸዋለሁ ብሎ አላህ ሱብሃነሁ ወተዓላ እንዴት ያው እንደሚያደርግ ከገደለ በኋላ አሳይቷቸው ነበር የነዚህ አንቀጽ መልእክት እርስ በርስ የተሳሰረ መሆኑ አጠቃላይ ቅኝቱ ይጠቁማል አላህ አንድን ትልቅ መልእክት በእነዚህ ሶስት አንቀጾች ሊያስተላልፍልን የፈለገ ይመስላል ይህ መልእክት በአንቀጽ 256 ነገረን በ259 በሱረቱል በቀራ ደገመው በ200 ላይ ከለሰልም ማለት ነው ይሄን ያደረገው እጅግ ጠቃሚ የሆነ ነገር ትኩረታችንን ለመሳብ ሲሆን የኡዘይር አለይሂ ሰላም ታሪክ ይህንኑ ጥልቅ መልእክት የሚያስተላልፍ ነው ስለዚህ አንቀጽ 259 መሰረት አድርገን ይህንን መልእክት እንቃኛለን ማለት ነው እንደነገርኳችሁ ነብዩላህ ኡዘይር ለ100 አመታት ያህል አላህ ሱብሃነሁ ወተዓላ ነፍሳቸውን ኮሰደ በኋላ እንደገና
እንደገና ሕያው አደረጋቸው ማለት ነው ሱብሃንአላህ ካንገጹ መጀመሪያ ላይ አው የሚል አረብኛ ቃል አያዥ እናገኛለን ትርጉሙም ወይም ማለት ነው ታሪኩ ከርሱ በፊት ከተጠቀሰው ታሪክ ጋራ ተሰስር እንዳለው አጀማመሩም ይጠቁማል አንቀጽ 260 በምንመለከትበት ጊዜም የሚጀምረው እንደዚሁ ወበሚል አያዥ ነው ትርጉሙ እና ማለት ሲሆን الله النزين سوست أنكز تمساسا ملك تيازونا تشوم ملك تو يبلت يسرت أشو زند سوست تاريكو تشيم بمت تكم لا استلع الفا لا تشو ودر كيم بلني مسلال الله سبحانه وتعالى سبحان الله يسرائيل جوتشنا نبيات ركوسي أونوتن يسرائيل جوتشن ميجر متاريكا تشون الزيولا عبر تشتال لا تشو سبحان الله يا أيهودوش تنقل درك من تاتشو سبحان الله اتجيم ياسكرم نوتنا وندموتشي عزير عليه السلام كبني اسرائيل نبيات مكاكل عندنهم يمتاو كموسى كداود كسليمان بهالا نو يمتوت بنغراچ لا داود نا سليمان مي موسى من تاريخ ودفيت ان شاء الله نعلن كاون قدم ندايانو اسرائيل لجوج كامنت بتام يراقو قلب درقوش ناتشو كركر بتام يابزالو الله جن بزنتونا بشروتاو كيعقوب اسك عيسى درس بركاتا نبيات አንዱን ሲሞት ሌላውን እየተካላከላቸው ከዚህ የተነሳ ለአላህ ቅርብ እንደሆኑ ተሰማቸው ግና ከአላህ ርቅ እንደሆኑ ክርክር እንደሚበዙ በማወቁ ነው በርካታ ነብያትን ያላከላቸው ከነዚህ ውስጥ አንዱ ነብይላህ ዑዘይር አለይሂ ሰላም ናቸው ለእስራኤላውያኑ የተላኩ ነብያት የመብዛታቸው ምስጢር ይህ እንጂ ሌላ አይደለም የተላኩላቸው ነብያት መብዛት እነርሱ አስቸጋሪ መሆናቸውን እንጂ ብልጫቸውን አያሳይም ያላህ መልእክተኛ እንደዚህ ብለዋል ከናንተ በፊት ከነበሩ ህዝቦች ውስጥ ጥበብ ተናጋሪዎች ነበሩ አሉ አላህ የሚሻውን በትክክል የሚናገሩና የሚገልጹላቸው ሰዎች ነበሩ ማለት ነው ለምሳሌ عمر ابن الخطاب كان ذي عين السوچ مكاكل عنده نبره كتنت حزبوچ مال اندي عين السوچ مبزاتاچو ينزيان حزبوچ بلچ ያሳያልን በፍጹም ያሳይም የወረደችበትን ቀን በዓል እናደርገው ነበርአሉ سبحان الله የሚያስገርም ነገር ልንገራችሁ الله ለዚህ উম্মা የሚያስፈልጉትን ነገሮች ሁሉ አሟልቶለታል الله سبحانه وتعالى እንደዚህ ይለናል ማለት ነው በተለይ ዛሬ ሃይማኖታችሁን ሞላሁላችሁ سبحان الله ይሄ ቁርአን ቀጽ እጅግ የሚያስገርም ነው ወረዲቱ ለኩም እስላም ዲና የሚለው ሱብሃንአላህ በጣም የሚያስገርም ነው አላህ ምን ይለናል ዛሬ ሃይማኖታችሁን ለእናንተ ሞላሁላችሁ ጸጋንም በእናንተ ላይ ፈጸምኩ ለእናንተ እስላምን ከሃይማኖት በኩል ወደድኩ አለ ሱብሃንአላህ የዚህ ቃል ማማር እጅግ የተዋበና እጅግ የሚያስገርም ነበር ሱብሃንአላህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም উম্মা የመጨረሻው উম্মা ነው የሚያስፈልጉት ነገሮች ሁሉ ተሟልተውለታል እናም አባላቱ ያምኑ ዘንድ ሩቅ ምስጢር የሚያውቁና የሚናገሩ ሰዎች አይፈልግም በመሆኑም አንድ ሰው ሩቅ ምስጢር የሆነ ነገር በተናገረ ጊዜ አላህ ይህን ከለገሳቸውና ምስጢሩን ከገለጸላቸው ሰዎች አንዱ መካከል ሊሆን ይችላል ብለህ አታስብ ይህ ሁሉ ከንቱና መሰረት አልባ ነው በርግጥ উমর ዐለይሂ ሰላም উমর عفوا عمر رضي الله عنه እንደዚህ አይነ ባህሪ الله سبحانه وتعالى ሰጥቷቸዋል الله ለኛ ሊያወርድልን የከጀለውን እውነት ብቻ ይመናገር ክህሎት አጎናጽፏቸዋል عمر رضي الله عنه በቁሉ ግን ህዝበ ሙስሊሙ እምነቱን ለማወቅና ለመጠበቅ ሩቅ ምስጢር ወይም ገይብ ተናጋሪ አያስፈልጉትም በዚያ አንቀጽ መሰረት الله ሃይማኖታችንን ሞልቶልናል በእኛ ላይ ምጸጋው ሞልቷል ወደ እስልምና አመርቶናል የሁሉም ጉዳዮቻችን መሰረትና ምንጭ ሆነው ቁርአንና ሐዲስን ለግሶናል አልহামዱሊላሂ ረቢል ዓለሚን الله የተመሰገነ ይሁን አንድ አይሁድ ከዑመር አለይሂ ሰላም አፍወን እንግዲህ የነብያት ታሪክን ማንበብ ስለለመርኩ ለምዱብኝ ነው አፍወን እንግዲህ ከዑመር ረዲየላሁ ዐንሁ ጋራ ተገናኘና እንዲ አላቸው উমর ሆይ ቁርአን ውስጥ አንድ አንቀጽ አለቻችሁ በአላህ ምላለው ይቺ አንቀጽ በእስራኤላውያን ላይ ወርዳ ቢሆን ኖሮ የወረደችበትን ቀን በአላ አድርገው ይይዙት ነበር አላቸው ሱብሃንአላህ ቃሏን በርግጥ እጅግ ያማረችናት ዛሬ ሃይማኖታችሁን ሞላሁላችሁ የሚለው ሱብሃንአላህ በጣም ውብ የሆነ ቃል ነው ያ አይሁድ ምን አላቸው ለዑመር መጥቶ ይቺ አንቀጽ ወርዳ የነበረችው በአይሁዶች ላይ ቢሆን ቀኗን ያከብሯት ነበር እንደ በዓል አድርገው አላቸው የዑመር መልስ ሱብሃንአላህ እጅግ የሚያስገርም እጅግ የሚደንቅ ነበር ወንድሞቼ ዑመር የመለሱለት መልስ ምን እንደሆነ ታውቃላችሁ
سبحان الله منالو عمر ينسلاچو ساقو عمرم ساقو ايهودم منا ساقو اوتالاچو عمرم منالو يو سمالوت እኛም እኮ ያቺ ለት የኛይ በዓል ቀናት አላቸው እንዴት አላቸው ይቺ አንቀጽ ወረደችው በጁማአ ቀን ያረፋ አለ ስለሆነ እለቱ ለኛም ዒዳችን ነው አሉት ሱብሃንአላህ ያያቸው አይደል ሱብሃንአላህ የሚያስገርም ነው አላህ ሱብሃነሁ ወተዓላ ያሳወቃቸው ነበር ዑመር አይገርምም ግን ይቺ አንቀጽ ወረደችው በአረፋ ቀን ነው በዛ ላይ ጁማአ በመሆኑም ለኛም ዒዳችን ነው አሉት ማለት ነው ሱብሃንአላህ የሚያስገርም ነው ይህ እንግዲህ የአይሁድ ለዚች አንቀጽ የሰጠው ክብደትና ግምት ይገርማል የዑመር መልስ ደግሞ የሚያስደንቅ ነው ሱብሃንአላህ አላህ ሱብሃነሁ ወተዓላ ሙስሊሞችን ሲያጸና አላህ ሱብሃነሁ ወተዓላ ሙስሊሞችን የሚያጸኑና ህብረታቸውን የሚጠብቁ በርካታ ነገሮችን አስቀምጧል ከነርሱ መካከል የጁማአ ሶላት አንዱ ነው ምናልባትም በእለቱ ተቃሚ ኹጥባ ላይ ይደረግ ይችላል ግና በአንድ ላይ መሰባሰብ በራሱ ትልቁም ነገር ነው አላህ የዘረጋውን ስርዓት አስተውሉ ሙስሊሞችን በቀን 5 ጊዜ በጀማዓ ሶላት በሳምንት 1 ጊዜ በጁማአ በአመት 1 ጊዜ ደግሞ በረመዳን እና በሐጅ እንዲሰባሰቡ በማድረግ ህብረታቸውን አጸና አላሁ አክበር የእስልምና የዒባዳ ስርዓቶች የህዝበ ሙስሊሙን አንድነትና ህልውና ለመጠበቅ ነው እጅግ የሚያስገርም ነው ሱብሃንአላህ ወገኖቹ ያልሆኑትን መጥራት አላህ አብዛኛው ነብያት የሚልከው ወደ ወገኖቻቸው ነው ምክንያቱም ከማንም በፊት እነርሱ የርሱን ምሪትና ትምህርት ለማግኘት ተገቢዎች ናቸውና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐቢቡና ረሱልን በተመለከተ ግን لقد جاءكم رسول من انفسكم عزيز عليه لنا الله سبحانه وتعالى ከጎሳችሁ የሆነች ግራችሁ በርሱ ላይ ጽኑ የሆነ በእናንተ እምነት ላይ የሚጓዝ በመእመናን ላይ ሩህሩህ አዛኝ የሆነ መልእክተኛ በርግጥ መጣላችሁ ለናል ሱብሃንአላህ እናም በእስልምና ያንዳንዱ ሰው በመጀመሪያ የቅርብ ዘመዶቹን እንዲጣራ ይጠበቃል ከዚያም የሚኖርበትን ቀይ ይጣራል ቀጥሎ ሌሎች አከባቢዎችን ይቃኛል ማለት ነው ኡዘይር አለይሂ ሰላም የላከው ወደ እስራኤል ልጆች ነበር ዛሬ ታሪኩን የምናወሳው ነብይ ግና ቀየውን ትቶ እንዲሄድ عززوا الله سبحانه وتعالى مقواقواجا اهياون الناس انكونا عززقايتو ودت عززبت ليلاك اي تنكساكس ودى ليلابوتا هيد سيل الله سبحانه وتعالى يهن النبي عززو مالتنوم مقواقواجا اهياون سنكونا عززقايتو ودت عززبت كي تنكساكس يه تاريك يتلينا انقدا تاريك نوم مكنياتوم الله نبياتن يميلكو تول دولة دقوبت كينو عزير عليه السلام سكر እርሱ ግን ወደ ሌላ ቀየ ነበር የተላከው ለምን ሚስጥሩን አብረን እናገኛለን ወደ አላህ ሱብሃነሁ ወተዓላ ጥሪ ማድረግና እርሱን መታዘዝ የሚያስገኘውን ሐሴት እንድታጣጥም የሚያደርግህን ነጥብ ለዘክር ይለናል አምር ኻሊድ ለዘክር ይለናል ሱብሃንአላህ ሁሉም ነብያት ለአመታት በከፍተኛ ትግስትና ትጋት ዳዕዋ አድርገዋል በሂደቱም በርካታ ችግርና መከራን ተሸክመዋል የነብያት ታሪክ ለኛ ትምህርት ሰጪዎች ናቸው ይሄውም ሌሎች ሰዎች አላህን የመታዘዝን ፋይዳ በመልካም ማዘዝና ከመጥፎ የመከልከልን ጠቀሜታ ይገነዘቡ ዘንድ እንድንተጋ አስተምሮናል ለምሳሌ ኑህ አለይሂ ሰላምን እንመልከት ለአንድ ሺህ አመታት ያህል በዳዕዋ ተግባር ተጠምደው ወደ አላህ ጥሪ ሲያደርጉ نروع المالتنا سبحان الله قال ربي إني دعوت قوم ليلا ونهارا إلى اللو سبحان الله جيتاي إني لليتنم كأنم هزبو چنت الراه إلى اللو نوح عليه السلام يمجر منو يونس عليه السلام لدعوة ودليل آقر بعد الرغوت قزو الله كاسا هو دوست لكناتا قويتو أجوال يمجر رشاو نبي محمد صلى الله عليه وسلم بترتا أجو سنتو لها يامتاتي أكل نروع هزبو أجو ليت تكني على رفت ودع الله ጥሪ ጋብዘዋል ማለት ነው ሱብሃንአላህ እጅግ የሚያስገርም ነው ባሁን ሰዓት ዳዕዋ የወጣቱ አብይ ሐሳብና ተልኮ ነውነ እስልምና ለሰዎች ለማስተዋወቅ ምን ያክል ጊዜ ሰተንና ቃልን ሲሁላችንም ራሳችንን እንጠይቅ ተግባራችንስ ከቃላችን ጋር ይጣጣማል ከኔው ጨምሮ ማለት ነው ወይስ የተራራቀ ነው እኛ በእውነቱ ዳዕዮች ነንን ምናልባትም እውቀቲያን አሳነው ትሉኝ ይሆናል በርግጥ ይህ ምክንያትን ያልቀበልህም ይለናል አምር ኻሊድ ዳዕዋ ለማድረግ ዓሊም መሆን አይጠበቅብህም ነብዩ ሰለላሁ ዐለይሂ
وسلم قال ما تشوتن عندي ملك تنبيون عدل سبل وعال عندي تي قرآن أنكس وهم ملك تاتاوكم منه لما السالي صلاة دنبون تبقى أتشو سقدو يميلون أنكس أتاوكتم منه سوچ صلاة يسقدو زند لما نتقاب بزواتشوم يهراسو عندنا جرنو مالتناو سبحان الله يا إيمانوت وقت مماري ودوزند لما نتانس أساتشوم لما نتانس أساتشوم لما سالي درس يسا ساتناو شما عمر حميد دين جروب قبرنا تكتاتلو شسير اندي استمرالو اندزيال لجروب اندزيال لعلم على يالاتشو ليلاوم سو وقت اندي اغني مترات براسو عند ماستمار نو مالتناو هتناو اندموشي سبحان الله لما يدين كاسيت قستش لما ناساتيم اوديو راسو يدعوا اوديو لاندولا وداندو ماسترالة فراسويم دعوا نو مالتناو سبحان الله ودنيو تشيش لما ساليهم پروغرامي يدكتات تلوكوهنا عنشي يدكتات تلوكوهنا ليرو تشنم مقابز ياسفر لقال مالتناو انت دعيك الهونك مال ليهون نو يدعي الناس سميت وستك التسماش مال لي سماو نو يهزي هجاب عالم البس أساس بو انقل في التحبت للي تعلنه يدعوا قداي برغت ياساسبالنا انه يعزير عليه السلام من تاريخ متركي زنال يدعوا قداي اساسبوت ودليلاك ايه بالله سبحانه وتعالى تزاز وتطوال انتنم كو بيتسبهن غربيتوچن زمدوچن تترا زند الله ادرا بلوحال الله ادرا بلوشال اهتي وطاتوچ وي باونو ساعات يدعوا قداي ينان تهلا في النتنو براساتشو تمامنو يما توقتن تمارو اوكتي اللي منا دعوة على درقم اتبالو سبحان الله اني ابن دي هاي نتموكرو على فيا الليل لنا لين مصحف يصافو عمر خاليد ودع الله اندي الدعوة عندما رجع لوكم نبرا عند بتعامي مودو قدن يانا برن ودع الله لتعروسهم كلنا الامر خاليد اندي الدعوة عندما درق اللي تقنا لوكم نبرا اندي وموكروكو واندمو تشوي راساتشون ودع دعوة وكيانوس ورورو كتكيت قزيب وحالا تساقتو الله تشو تاقن يان الله تشو الله سبحانه وتعالى قلبو تشاتشوني كفت الله تشوال دعوة عندما نيوم يامن مارو نقرنو لا من مارزق الجنهن الله يساك الله تشوال مالتنو اهتنا وندموشي اسقر رامي قد امن اتشيقم ياسقر رمنو يا نبي الله عزير تاريك عزير عليه السلام كهي يولاي هنو قزوتا وده تلاكوهم كأيه درس عزير عليه السلام عزير عليه السلام يا الله سبحانه وتعالى نبينا تشو بيا تشوال لون وده مقواجا تشو كوتو بحالا قزوات تشون جمرو مالتنو قزوات تشون كجمرو بها يتكسطة اتشيغاس قرامي نگر هونا بتعامي مياس قرمو نگر تنستو هيدو لك زياو ننين اتاو يمارن لك اندزاو يهيدو بات كتما كوستو عاند سوالا گنيوم اسكياس بو سبحان الله بتعامي مياس قرم نگر نو الله سبحانه وتعالى منالا تشو تنسنا ودندزي پروغرام بوتا هيدا لا تشو بتعامي مياس قرم كونو ورزا الله سبحانه وتعالى ودازازا تشو وتا طري لما درك هيدو بهدو ساعت منم ما ينسو يلم منم نقرب بطوال نبرم يا الله تأمر أي قرم من أسوي هنا الله من اللي كسته هنا تاريكونا برنا لن يتعززو تنفسمو الزياسي درسو كيو اونا هنا واغنو كتعاف سكتعاف أسسو عندم سوالا غنيوم سوى تشويت قبو انسزاتم اسواتم يلوم بيتو تشون دال فرار سوال سبحان الله جيتاي هوي الو عزير جيتاي هوي ودزي كي لمن لاكني لمن متاو ازي هو ستري ما درسلت عندم سو يلم بمالت لياسبو اندميچلو مچم مگمت ايكبدم سبحان الله يگرمال راسن باوزير بوتا ادرگ حسب راسشن باوزير بوتا ادرگش اسبي ود تبالو كي درسه گنا هيوت يالو نگر بوستو الا گنيهم انبل قيو اندالو ودمال لمثالي دعوا انبلنا وي ملك تاسترال في تابلش يوهنا جروب بوست قباش النبال ويم دمو يوهنا بوتا يدش ملك تنقر يزاني وقف التابلش ستيجي بارو بيت ما نم سير اللبت بيهون ويم دمو ستيج ما نم ير اللبت بوتا بيهون ملي سمان دمي تلاسو كسي عبالا يوهنو نقر قنم يقر منهم سبحان الله بيتوش فرار سوال اندال اكبابي وبكفتن يا مريت نوت يتمتا هل تنكو تاكتوال ولن دزيهي نوت بوتا بتقبا ملي سماي چرال من استرال بمجمرع اي الله لا كن يرزي بوتا يرلم تساس تشالو لتتشلال سوچو سيتيرو منال باتم سلالا يوهاچو نو انجي نورالو بلهم لتتغمت تشلال اكبابيون كچاف اسكچاف ماسس يميتطبق نو اندم سو كالا گنيس
الله ودز ساسات ابو تالكون يهون التلال سبحان الله الله قد يساساتم سبحان الله ارسيم ما يساسات املاك نونا تاديا من يتاسبحال منغر تساسچالو اندي بلهم لتاسب تشيلاله بتقلو غرا يغبحال ይሄ በእውነቱ ግራም ያጋባ ነው አይደል? ወደ እንደዚህ ያለ ቦታ ሄዱ አላችሁ አላህ Subhanahu Wa Ta'ala ነብይላህ ኡዘይርን ቢሄዱ ምንም ሰው የሚባል የለም ከተሞቹ ፈራርሰዋል ሱብሃንአላህ ማንንም ስላላገኘው ወደ መጣሁበት ለመለስ ከሚሉ ሳኔ ላይ ልትደርስም ትችል ይሆናል ኡዘይር አለይሂ ሰላም ግን ይሄንን አላደረጉም ሱብሃንአላህ በአላህ ላይ ያለው መተማመን ከፍተኛ ነበር ሱብሃንአላህ የሱሐቦች የነብያት ታሪክ የሚያስገርመው ነገር በአላህ ላይ ያላቸው መተማመን እጅግ የተጠበቀ ነበር ለምሳሌ ኢብራሂምን ለጀነራል ሲባል ቀጥ ብሎ ለማረድ መዘጋጀት ነው ኢብራሂም እስማኤልም ለመታረድ መዘጋጀት ነው ሱብሃንአላህ ልጅን ወስደህ በራ ላይ ጣል ለመታዘዝ ዝግጁ ነው ማንኛውንም ነገር ሲታዘዙ ሱሐቦችም ሆነ ነብያት ልዩም ያደርጋቸው ነገር እጅ ሰጡናቸው በአላህ Subhanahu Wa Ta'ala ለመታዘዝ የበረቱናቸው አላህ Subhanahu Wa Ta'ala አላህን ትዛዝ ከሚያከብሩት ባሮቹ ያድርገን ሱብሃንአላህ ኡዘይርም በአላህ ነብራቸው መተማመን ከፍተኛ ነበርና አላህ ለዚህ ታላቅ ተልኮ አሰማርቶታል እናም ተልእኮ መወጣት አለባቸው እርሱ እንዳዘዘው አድርጎ መፈጸም አለበት በኡዘይር አለይሂ ሰላም ቦታ ብትሆን ምን ታደርግ ነበር በኡዘይር ቦታ ብትሆኚ ምን ታደርጊ ነበር እህቴ ትመለሳለህ ወይንስ እስያው ትቆይ ነበር ሱብሃንአላህ ተልእኮ እንትፈጽም ዘንድ አላህ ሙታናን እንኳን ቢሆን ይቀሰቅሰኛም ብለ ታስባለህን ሱብሃንአላህ ኡዘይር አለይሂ ሰላም በአላህ ያለው መተማመን አስተውሉ የኛም መተማመን ወደዚህ ደረጃ ማደግ አለበት ምድር የበጎ ሰዎች መኖሪያ ትሆናለች አላህ Subhanahu Wa Ta'ala እንዲሲል ቃል ገብቷል አላህ እነዚያን ከናንተ ያመኑትንና መልካም ስራዎችን የሰሩትን እነዚያ ከነሱ በፊት የነበሩትን እንደተካበ በመድር ላይ በርግጥ ሊተካቸው ለነርሱም ያንን ይወደደላቸውን ሃይማኖታቸውን ሊያድላቸው ከፍራታቸውን በኋላ አጸጥታ ሊለውጥላቸው ተስፋ ቃልን ሰጥቷቸዋል በኔ ምንም የማያጋሩ ሆነው ይገዙኛን ከዚያ በኋላ የካደሰው እነዚያ እነርሱ አመጸኞች ናቸው ለናል ሱብሃንአላህ የኡዘይር አለይሂ ሰላም አስገራሚ ነገር ልናየው ነው ሱብሃንአላህ ያን በከተማ ላይ እርሷ በጣራዎቻቸው የወደቀች ስትሆን ያለፈውን ሰው ቢጤ አላየህም ምን ይልናል ይቺ ከተማ ከሞተች በኋላ አላህ እንዴት ያው ያደርጋታል አለ ኡዘይር አላህም ገደለው 100 አመታትንም አቆየው ከዚያም ማስነሳው ምን ያህል ቆያለው አንድ ቀን ወይም የቀንን ከፊል ቆየው አይደለም 100 አመትን ቆየ ወደ ምግብና ወደ መጠጥ ተመልከት ያልተለወጠ ሲሆን ተመልከት ወደ ሀያም ተመልከት ለሰዎችም ማስረጅና አድርግ ዘንድ ይህንን ሰራን ወደ አጽሞቹም እንዴት እንደምናስነሳት ከዚያም እንዴት እንደምናለብሳት ተመልከታለው ለርሱም በማየት በተገለጸለት ዜ አላህ በነገሩ ሁሉ ቻይ መሆኑን አውቃለሁ አለ እንደነገርኳችሁ ያውዘር አለይሂ ሰላም ታሪክ ልክ በሱረቱል ከህፍ ላይ እንዳየናቸው 300 አመታትን አላህ Subhanahu Wa Ta'ala እንዲተኙ እንዳደረጋቸው ኡዘይርን ደግሞ አላህ Subhanahu Wa Ta'ala ከገደለው በኋላ ለ100 አመታት አስነሳው ታሪኩ የሚገርም ነው እንዴት ሆነ ያውዘይር አለይሂ ሰላም አላህ እንዴት ያው ያደርጋታል ይሄን ከተማ ይጥርጣሪ እንዳይመስል በፍጹም ያዝደናቂ ሂደት ባይን ለማየት ከመፈለግ ያን ሙታን ይሆነን ከተማ ካዩ በኋላ አላህ Subhanahu Wa Ta'ala እንዴት ነው ግን ይሄንን ሁሉ የፈራረሰውን ከተማ የሞተውን ሰው በሙሉ አላህ እንዴት አድርጎ ነው ያው የሚያደርገው ሲሉ ነብይላህ ኡዘይር በጣም ተገርመው ጠየቁ ማለት ነው ሱብሃንአላህ ለክ ኢብራሂም አለይሂ ሰላም ሙታን እንዴት ያው ልታደርግ እንደሆነ አሳየኝ እንዳሉት ليطمئن القلب قلبي اندي رغاغالني بلو ارات اوافاتن اندزي كزنطاطل بوحالا بيبوتاو اندي طلو ادرغو طراچو بلو الله يسبسبو اندا سايو معناتنو سبحان الله ابراهيم ما ماي مهوناچو مسكروال غنا اسدناقيون هيدت بايناچو لمايت غوغتوال يوزيرم طياقي لك اندزي هو نبره ماوقنا مايت عندن نغر ستايو لتاوقونا لتامنبت تشلاله يهمن يبالال علم اليقين يبالال እዚህ ጋር ልብ ብላችሁ ተከታተሉ አንድ ነገር አይተህ ስታምንበት ምን ይባላል ልታውቀውና ልታምንበት ይችላል የሆነ ነገር ነገርኳችሁ ያን አይታችሁ ልታምኑ ይችላላችሁ ምን ይባላል ኢልመል የቂን ይሄ የምታውቀውን ነገር ባይነ በብረቱ ስታየው ደግሞ ምን ይባላል አይነል የቂን ይባላል እንደውም አንዳንድ ጊዜ እንዲህ ስታደርግ አይነል የቂን አይቻለሁ አይኔል የቂን አይቻለሁ እንላለን ማለት ነው በአይናችን በቀጥታ ያየነው ሲሆን ማለት ነው ሱብሃንአላህ
جهنم اندالج سوچ شاو قالو يامنا اللوم يهو قطات شو مني بالال علم اليكين سيون بمجو عالم باينا شو سيايو تدمو غنزابيا شو كاين اليكين درجا يدرسال نبي إبراهيم عليه السلام هلا تم يهو قطاينت نبرا شو الله متانا اندام يكسك ساو قوال عامنوال باينا شو مايتوال نرسوم نبيات سيونو ازي درجا لا يمدرسوت كبزو فتنا بحالا نبرم إبراهيم عليه السلام نبي محمد صلى الله عليه وسلم نا عزير عليه السلام يزي درجا بالبيتوشنا شو يا عزير عليه السلام متمامن بين على يتايالن ازيقا ጥያቄ ነው ዑመር ኢብኑል ኸጣብ ቀልባቸው በፍጹም እምነት የተሞላ የቂን እምነት ነበራቸው ምን ይላሉ ዑመር በአላህ ምላለው ሰማይ ተሰንጥቃ ጀነትንና አሳትን ባይናቸው ባያቸው እንኳን አሁን ካለኝ ኢማን የሚጨምረው የሚቀንሰው ነገር የለም አሉ ሱብሃንአላህ ይሄ ምንድነው የኢማናቸው ደረጃ ጠክ ድረስ ሞልቷል በቃ ሌላም ቢጨምር የሚቀንስ ነገር የለም ስለዚህ በአላህ ያላቸው መተማመን በጀነትና በእሳት ያላቸው ما ارغت انينت يزين ياكل نبر درجه نو سبحان الله بمسلموش لاي بعالم لاي يتلايو كفلوچ يميدرسو سقاينا سقوقا سناي بالله لاي يالن متمامن مشرشر يلبتم او الله اسلمنان اندميردا بفصم متمامن اللبن تصفا مقرط يلبنم ود لبونا هنديغبا حيوتن اندياچلم لتفقدلت هايغبام لنفقدلت هايغبام يلن انت تعلق مكر نو وندموچنا اهتوچي يه يا نبي الله عزير تاريخ نو او الله سبحانه وتعالى عند نغر سيدرس لمثالي اغراچنم كوميتيوچ يونه نغر سيونو ليلوچم سيبدلو مازن يلبن ويم تسفا مقرط يلبن ان الله سبحانه وتعالى مسلموچن مؤمنوچن اندميردا قال جبتوالنا مالتنو اياچو عارل يزين ياكل براس متتمامن لينورن يگبال مالتنو سبحان الله በጣም የሚያስገርም ነገር ነው ከዚያ ዑዘይር አለይሂ ሰላም ሱብሃንአላህ ወደ ተራራው ጫፍ ላይ ወጣ ስንቁንም አወረደ ባዶ ነው ብያቸዋለሁ ወደ ተራራ ጫፍ ላይ ወጣ ዑዘይር ስንቃቸውንም አወረዱ ነብዩላህ ዑዘይር አህያውንም አሰረ አላህ ሙታነን የሚያስነሳበትን ምድረት ለበጥባበቅ ተቀመጠ ሱብሃንአላህ ምን አሉ الله سبحانه وتعالى እንዴት ነው ሙታነን ሕያው የሚያደርገው ሚለውን ለማየት ወደ ተራራ ላይ ወጡ ዑዘይር ያላህ ነብይ ናቸው ወደ ተራራ ከወጡ በኋላ አህያቸውንም ፈቱ ስንቃቸውን ማስቀመጡ ቁጭ አሉና እስኪ እንደው አላህ እንዴት አድርጎ ሙታነን እንደሚቀሰቅስ አያለው ብለው ቁጭ አሉ ሱብሃንአላህ በጣም የሚያስገርም ነው ሂደቱን ለማየት በጣም ጓግቷል ያሳሰበው ግን እንዴት ሆኖ የሚለው ነው ዑዘይር አለይሂ ሰላም ለነበረበት ሁኔታ አንድ ተጨባጭ ምሳሌ እንስጥ ለምሳሌ አላህ ፍልስጤምን እንዴት እንደሚረታ አሰላለ ባይምሮ ውስጥ የተላዩ ሲራው የተላዩ ሂደቶችን ወይም የተላዩ ቅኝቶችን እናያለን ማለት ነው ሱብሃንአላህ እንዲህ አርጎ አላህ ሊረዳቸው ይችላል በዚህ መንገድ ይያልክ የራስን መላመት ተደረድራለ የሰው ልጅ አይምሮ አቅም ይሄንን ያህል ነው ሁላችንም የራሳችንን አመለካከት ለምሳሌ እስራኤሎችን ቢያጠፋቸው እንዲህ ባደረጋቸው እንላለን ወይም ደግሞ ስለ ሀገራችን ስናስብ ወይ ከሌ እንደዚህ አርጎ ቢገለው ወይ እንደዚህ ብሎ ቢያመልጡ ወይ እንደዚህ ቢፈቱ እያልን እናስባለን ግን አላህ ሱብሃንሁ ወተዓላ እንዴት እንደሚረዳ አንድን ነገር የራሱ የሆነ የሚያስቀምጠው ነገር አለ ማለት ነው የዑዘይርንም ታሪክ እንደዚሁ ነው ማለት ነው ባላሰብነውና ባልገመትነው መንገድ እኛ በመንጠብቀው መንገድ ሳይሆን በሌላ መንገድ አላህ ሱብሃነሁ ወተዓላ ያሳየናል ማለት ነው ሱብሃንአላህ ለምሳሌ በነብዩ መሐመድ ሰለላሁ ዐለይሂ ወሰለም ላይ የደረሰው ነገር አስተውሱትና ወንድሞቼ ሱብሃንአላህ ረሱል ሰለላሁ ዐለይሂ ወሰለም የጧይፍ ጉዞ ላይ ተከስቷል 100 ኪሎ ሜትሮችን በመጓዝ ነዋሪዎችን ወደ ዳዋ ጠሩ ሱብሃንአላህ 100 ኪሎ ሜትር በላይ ነው የተጓዙት ረሱል እኛ ግን ለዳዋ ምን ያክል ጊዜ ተጉዘናል አንድ ሰው ወደ ዲን ለመጥራት በበረሃ ረጅም ጉዞ መንገድ ስትጓዝ ባይነ ህሊና ሐስበው ያላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሰዎችን ለመጥራት ካን ሁሉ ርቀት ተጉዟልና ወንድሞቼ ሱብሃንአላህ በጣም የሚያስገርምና የሚያስደንቅ ነው ወደ ጧይፍ ከሄዱ በኋላ የደረሰባቸው ነገር ግን በጣም የሚያስገርም ነው ሱብሃንአላህ አይየህ የኛ ኃላፊነት መጣር ብቻ ነው ከዚያ በኋላ ግን ጧይፍ ላይ ረሱል ሰለላሁ ዐለይሂ ወሰለም የደረሰባቸው ነገር በህፃናቱ ከድንጋይ መደብደብ ነበር አያችሁ አይደል አላህ ሱብሃንሁ ወተዓላ
نجروتشن باشاو نابا ميفل غو من جرنو يم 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 سبحان الله عندنا زي من نادر غو ترات انيا باسابنو نجر لايوني شلال انيا ميتابك بمندنو تجابيون ترات مدرج مالتنو يتراتو تيت انت بفل كو من جرسون بري لامن جر لجسي شلال يهونو وتيتو بانت تراتي تجنين دايما سل الله سبحانه وتعالى ليستمرن سلفلجنو مالتنو تجلس النفتاجل مانينيون من جرسن نادرك الله سبحانه وتعالى بفلقو من قرنو نجي دلن نسر اللي ستن ميشلو انيابا من فلقو انيابا من ناسبو من قر لايمة ايشلال يهلا من دلنا يهونو كالاتشو الله سبحانه وتعالى لياستمرن امي فلقو نقر سلال لنو مالتنو يهنن بدنب ماوك اللب مالتنو وانا قرن دلنو انيا سببون نادر سالن ملكو اوني ادرقو على ميلون دقمو لما انتو علم مالتنو لا الله سبحانه وتعالى انتو علم مالتنو عند اوكي دعواسي تناقروتن تافات ملك تلنك تقسل لاتشو انيا قردوش بچانو قردوش بچانن يا الله انحيلن قاردالن من داتشنن من ناقنيالن من دنو الله يفزمو ميفلقون نقر انيا اند سبب انهون علن كزيا من يارقال انيا هجاب انهوننا الله يفزمو على مالتنو مفزمو يمان تقبارنو يا الله سبحانه وتعالى نو إن ياسب المدرسة بتشانو مالتناو أو يا الله يمفتس أم حيلناو بني أم ما كان ينسى ببرجو الله يفتس مال من دم مسات النال مالتناو سبحان الله إن دنا جركوا أشو يا الله نبي وزير عليه السلام الله إنديتناو متاني هونو تنا كالاتوش إنديتناو مكاسك كسب الأول ما يد ترى علي وتوالتناو سبحان الله اسكي على سبحان الله بدأ من يسقر منه وتناون دموجي يا الله سبحانه وتعالى سرعنا تبى بجكس لاسقر منه وتناون دموجي وبزير عند الجر قاتشو أياتشون فتو مقباتشون أزكمتو الله عندت هياون متانن هياون ديت عندما يدرك ليه كوتش بالوبت الساتشو بك أيهونا سوسي كسر كسمائتني فلقة لكن من هذا الرجع لما توامت هاتي أكل وزير النها أياتشون قدلاتشو سبحان الله በጣም ያስገርባለትና ወንድሞቼ እርሳቸው ያላህ አንተ አመር ማየት የፈለጉት ተመልካቹ ነው በቃ አላህ የሆነን አካል ሲገድል ወይ የሞተውን ሰው ሲቀሰቅስ ማየት ነበር የፈለጉት ተራራ ላይ ወጥተው ቁጭ ባሉበት አላህ ሱብሃነሁ ወተዓላ ግን እርሱ በሚፈልገው መንገድ ኡዘይር አለይሂ ሰላምን ለመቶ አመታት ያክል ከና ህያው ሙታን አደረጋቸው ሱብሃነ አልኻሊቅ ወላሂ አላህ ሱብሃነሁ ወተዓላ ጥበባያችሁ من يكلاس قرامي اندهونا انيابا من ناسبو انيابا من تأبكو من قرسيهون الله سبحانه وتعالى بمي فلقو من قرنو مالتنو زاري بدرسي درس يوانا شقرسي اقات من اندو الله بزيب الكوارقون ليردان منو بردالن لنشلالن نقرقن الله سبحانه وتعالى يان النقر ميفتسمو بمن دنو مالتنو انيابا السبنو نابت أبكو من قرسيهون ارسو بفلقو نو مالتنو اياتشو هيرل وندمنا هاتوشي وزير الله نبينا اتشو يهربت بوتا منم سو ميبال نقر يلم سبحان الله منم مياس قرم نقرنو سبحان الله بتعم ياس قرمال نقرقن الله سبحانه وتعالى يا وزير تاريك بمنا يبت قزي منا درق مالتنو وزير ليلا سو الله سيكسك سلمايت قج بالوبت رساتشون راساتشو لما تو عمتاتي أكل قد لو الله سبحانه وتعالى وزير السبو ليلة الله يفتسمو ليلة سبحان الخالق يا الله سبحانه وتعالى كرت فتسمه الله سبحانه وتعالى يا الله نبي ونون وزير لما تو عمتاتي أكل قد لو ما تو يملو أهاز لمن الزلاة تتكس قرآن است انديو يمتكس نقر اللم جان دان دونات ابتباب اللو مسترو من يهون مرسول لما وقت واقوازند هنا نتكسوهم أكيد قويتان نذكره ألان مالتناو سبحان الخالق أو الله سبحانه وتعالى لما توامتات قد لو الناس نساو سوستم أنا كذب موت النابه وتمستر لاين دناتا كوري فلقالو سبحان الله يهيو تنسها الساب بلبونا تشنوست ماسرس إشالو موت الناهي ود با الله الجنو يهن بتلكت ماسقن زبي فلقالو سبحان الله يمياس كرمنا يمياس دنكناو مكاتو سايبرد قلتو سايكسكز زاري ودمان يتاس التامرا من الباتم يتشي مشيت لانتا يمجر شوا لتون اندام تشيلا سبه
ከኃጢአታችን ከምንሰራው ወንጀል አስበን ተኛለን። የህይወትና ሞት ጉዳይ ከልቦና ላይ ሕያው ሲሆን እንደዚህ ነው። ምናልባትም ለሊት ወይም ጧት ላይ ሞት ይሆናል የሚለው ስሜት ከኃጢአት ልጓም ይሆናል። ኃጢአት ሰርተ እንዴት ተኛለህ? ኃጢአት ሰርተ ከአውሮፕላን ላይ እንዴት ትሳፈራለህ? ኃጢአት ሰርተ ወደ ፈተና እንዴት ትሄዳለህ? ይህ የህሊና ንቃት ቢሆን ኖሮ የሰው ልጅ ህይወት ስርዓት ያለው ሆነ ነበር። እኛም ሆን ከሃዲያን ሞት መኖሩን እናውቃለን እናምናለን። ይሁንና በሙእሚን ህይወት ውስጥ የሞት ጽንስ ሐሳብ ህይወቱን ስርዓት ያስይዝለታል ማለት ነው። ሱብሃንአላህ፣ በጣም የሚያስገርም ነው ማለት ነው። እትና ወንድሞቼ፣ ይህ የምትከታተሉት የነቢይላህ ኡዘይር አለይሂ ሰላም ታሪክ ነው ማለት ነው። አብራችሁ እንድትቆዩ እጋብዛችኋለሁ ማለት ነው። ነገ ሞታለሁ፣ ስለዚህ ዛሬ በህይወት በስርዓት መመራት አለብን ብሎ ያምናል ማለት ነው ሙእሚን የሆነ ሰው ሱብሃንአላህ። ስለዚህ ማንኛውም ተግባር ስናስብ ነገ ሞት አለብን የሚለው ማሰብ አለብን ማለት ነው። ዛሬ ከሰዎች ጋር ስንነጋገር ወይም ሰዎች ላይ መልእክት ስናስተላልፍም መሰል ነገር መኖር አለበት ማለት ነው። እህትና ወንድሞቼ ኡዘይር አለይሂ ሰላም ለመቶ ዓመታት ሞቱና ተነሳ። አላህ ሱብሃነሁ ወተዓላ ለኡዘይር አለይሂ ሰላም ጥያቄ ጠየቃቸው። ምን አላቸው? ለስንት ዓመታት ያህል ቆየህ ብሎ ጠየቀ በዋህይ አላህ ሱብሃነሁ ወተዓላ። ኡዘይር ልብሱን፣ ምግቡን፣ ጸጉሩን፣ አካሉን ተመለከተ። መቶ ዓመታት ከቆዩ በኋላ ሲነሱ አላህ ሱብሃነሁ ወተዓላ ምን ብሎ ጠየቀ? ኡዘይርን ለምን ያህል ዓመታት እንደሞቱ ጠየቃቸው። ኡዘይርም ምግባቸውን ተመለከቱ። ዙሪያ ገባቸውን ከቃኙ በኋላ አንድ ሙሉ ቀን ወይንም ደግሞ የተወሰኑ ሰዓታትን ነው ሲሉ መለሱ ማለት ነው። ሱብሃንአላህ፣ የሚያስገርምና የሚያስደንቅ ነው። ከዚህ በፊት እንደምታስታውሱት ለ300 በላይ ዓመታት የሞቱ ሰዎች ከተነሱ በኋላ እርስ በርስ ሲጠያየቁ ምንድን ነበር የተባባሉት? ታስታውሱ ከሆነ ለምን ያክል ጊዜ ቆየን ሲል አንደኛው ለአንድ ቀን፣ አንደኛው ለአንድ ቀን ተኩል እየተባባሉ ሲጨቃጨቁ እንደነበር ታስታውሳላችሁ። ኡዘይርም እንደዚሁ አሉ፣ አንድ ሙሉ ቀን ወይም የተወሰኑ ጊዜ ሲል መለሱ። በእርግጥም የቆየው መቶ ዓመታት መሆኑ ሲነገረው መገረሙ አልቀረም። ሱብሃንአላህ። እናንተም ተመሳሳይ አጋጣሚ በህይወታችሁ ውስጥ ቢከሰት ምን ሊሰማችሁ እንደሚችል አስቡ። የአላህ ሱብሃነሁ ወተዓላን ችሎታም አስተውሉ። ከመቶ ዓመታት ቆይታ በኋላ የተቀየረ ነገር የለም። አላህ በሁሉም ነገር ቻይ ነው። ምግቡ እንኳን መጠኑ ወይም መልኩ አልተለወጠም ከነ መዓዛውና ለዛው ይህንን ሁሉ ዓመታት ቆየ። ሱብሃንአላህ። የአላህ ጥበብና ተአምር እጅግ የሚያስገርም ነው። ወንድምና እህቶቼ ከመቶ ዓመታት ያክል እንኳን ቆይቶ የምግቡ ጣዕሙ ለዛው እንኳን አልተቀየረም ማለት ነው። ሱብሃንአላህ። አሁን ይህንን የሚያረጋግጡበትን መንገድ አላህ ሱብሃነሁ ወተዓላ ሊያሳያቸው ፈለገ ማለት ነው። ከዚያ ወደ አህያህ ተመልከት ተባለ። ነቢይላህ ኡዘይር አህያው ወደ አጽምነት ተቀይሯል። አያቸው አይደል? ምግቡንና ነቢይላህ ኡዘይርን ነው አላህ ሕያው ያደረጋቸው እንጂ አህያም በሚመለከቱ ሰዓት ምን ሆነ? ወደ አጽምነት ተቀይሯል ማለት ነው። ሱብሃንአላህ። አጽሙ በስብሶ በየቦታው ተበታትኗል። ምክንያቱም መቶ ዓመታት አልፏልና ማለት ነው። ሁለት ፍጹም ተቃራኒ የሆኑ ትዕይንቶች፣ ይገርማል፣ ይደንቃል። ምግብና መጠጡ አንድ ቀን ወይም የተወሰኑ ሰዓታት ብቻ አሳልፈዋል። አህያው ደግሞ መቶ ዓመታት አሳልፈዋል። ከዚህ ምን እንድንማር ነው የተፈለገው? ጉዳዩ የህይወትና የሞት ጉዳይ ብቻ አይደለም። ከዚህ ይበልጥ ግዙፍ ጥልቅ የሆነ መልእክት ነው የተላለፈልን። አላህ ሱብሃነሁ ወተዓላ ዘመንና ጊዜን እንዴት እንደሚቆጣጠር ያሳያል። ለኡዘይር አለይሂ ሰላም እና ለምግቡ መቶ ዓመታትን ልክ እንደ አንድ ቀን አደረገላቸው። ሱብሃንአላህ። ልክ አንድ ቀንን የመቆየት ያህል። ምክንያቱም መዓዛውም አለ የምግቡ ማለት ነው። እርሳቸውም ደግሞ ሕያው ሆኑ። ነገር ግን ምን አደረገ? ለአህያው ደግሞ መቶ ዓመታትን አደረገለት። በአንድ ጊዜና ቦታ ሁለት የተለያዩ ዘመናት። ትንሽ ግራ ያጋባል አይደል? ሱብሃንአላህ።
عزير عليه السلام أيوان الله يا رجازن دنا بريت أيك أو نايت أبكاو الله جن يبلت أصغر رامي نجار لي أسايو فلقة سبحان الله هلت نجار وتشن جون لو جون بتمسا سايك زيتك أمتو بتمسا ساي زمن لان دنيا وندانك أنا أكل سياسمسلو لا هيو أنجن من على الرجو مالتنو متو آمتات ندقو يشار الرجو سبحان الله يا الله سبحانه وتعالى شلوتا اتجيم يسكر منو سبحان الخالق الزلاي يا الله هلت سموش تاوسوني لنا الأمر خالد هلتم القابد يميل سيوان هلتن يودق مو الباسيت يميزرق يميلو النزي سموش بتلم دو سيساين النانب سن يميزن يميزرق بمالتن ترقو ما تشوالن قن سيساين بچاسي هون زمن نميج أبتالي زرقال الله سبحانه وتعالى لزيه أببال أنداس قرامي مساري لسته نبيو صلى الله عليه وسلم يكاميان لتاس ملقتون دي بالوال جيتا تشول همسا شامتاتي هالي ساتبلو الناس ساتتوب ميسا بسبات شكن من اللي وطا تشونو علو سبحان الله يالم قبلنا مدتا همسا شامتات صحابو تشين ملق تسمو باكو تاو تشاتشو تشفاف نو ينسك السكو جمر سبحان الله نبيو صلى الله عليه وسلم فققالو النان دي هالو نزي عمتات لمؤمين هلتك اللي هالو ركعو تشين يميوس دوتن ያል ቀላል ሆነው ነው የሚያልፉታሉ سبحان الله الله سبحانه وتعالى ከውነቶቹ ሙእሚኖች አድርገን አያችሁ አይደል سبحان الله ለሙእሚን ሁለት ረካ የሚሰግድበት ነው ያክል ጊዜ ነው ያ 50 ሺህ አመታት 50 ሺህ አመታት የሚርቅበትና የሚረዝምበት سبحان الله الله سبحانه وتعالى ላጠመው ሰው ነው ማለት ነው سبحان الله አያችሁ የጊዜ አቆጣጠረን سبحان الله وندموچ ہوئی گزی بجو یہونو اکال مان نو زمنن یچبطال یزرگال انداند گزی اند ساعت یامتات یال رزمچبید تلتچلال لیلا گزی دمو یا رجم مکرا ہیوتین یانکوتاکتوال بیے سگچے نبر گنا اللہ یتمسگنا یہون یاند قن یال تولو الفلنگ نلال مالت نو یمنلبت اگاطامی ینورال گزی بجو یہونه الله سبحانه وتعالى کبرو يسفا سبحان الله حق ليكين كلاي هولت صنص حسابوچن ايتنال اندو علم ليكين اندو دغمو عين ليكين بوري مناوقو نغر مالت نو علم ليكين حق ليكين يميبالو دغمو الله سبحانه وتعالى ان هذا له حق اليقين لنال يرسو ارغطنيا اونت نو مالت نو نغرون بمثالي ني لمثالي باند ياتكلت بوتا وست اندي تنزاف اندالچ سلا فريوا تنغرن زافان على يهاتم يهمني بالال إلمني يكني مالتنو مرجع درسة مرجعون تقبلك زافان باين ستات دقمو مني بالال مالتنو عين اليكين حق اليكين يميهونو دقمو فريوان ستات تاتم يا دقمو يبلت يحقق يهون على مالتنو بالله سبحانه وتعالى اوكتو ستلنال الله سبحانه وتعالى لأوزير هلتون من اقروش قن لقن عدرقو أسايو باند بكل سنكو لما تو عمتات تك عمتوال بس بسم بلي لابا كل لغمو اهي يومو توال عطنتون بس بسوتا بتاتنوال الله سيساين بچاسي هون نفسنم سچ انانشنوم الزيلاي يان دعاليم هساب تاوسن بمكابر عالم منور براسو جيغا سچقاري نگرنو نام كياما كمهونو كان ديش عمتات بفيت مموتنا كان دكن بفيت مموت كل عير اللم يميل هساب سنزرو ارقت بان ديهاينة تطياكي كلاي تطيقون يغزيز انسا هساب كالما استوالي ميمان الجنوم غزي با الله الجنو ناند فلقا سات روالو يم يلت طوال لاندو تكيتون غزي عمتاسي عدر قبت ليلاون دقمو عمتاتون ودك ازبت لك اي ريشلال مالتنو سبحان الله يه يا الله سبحانه وتعالى دنك تأمرنو مالتنو كزي ابو حالا የሚያስገርም ነው ነብዩ ሰለላሁ ዐለይሂ ወሰለም እንደነገሩን በመድር ላይ ያሉ ሰዎች በሙሉ ካለቁ በኋላ አላህ የሞት መላእክትን ጠርቶ ማን ቀረስ ሊጠይቀዋል ጅብሪል ሚካኤል ስራፊል እና አኔ ባሪያ በማለት ይመለስለታል እንግዲህ አውስ የነርሱን እና የራስን ነፍስ አውጣ ይለዋል ከዚህ ክስተት በኋላ አላህ Subhanahu Wa Ta'ala እንዲስይድ ይጣራል ዛሬ ንግስና የማን ነው ዛሬ ንግስና የማን ነው እንዲህ ያለ ይህንኑ ለ40 ጊዜ መጠን ይደጋግማል ነብዩ ለ40 ቀናት ወይም ለ40 አመታት አላሉ ቁጥሩን ብቻ በመጥቀስ ተወሰኑ ምክንያቱም የጊዜ ጽንሰ ሐሳብ ከኛ ዘንድ እንጂ ከአላህ Subhanahu Wa Ta'ala ዘንድ ትርጉም የለውም የዚህ نا مسل غلصاوچን ትርጉም የሚያውቀው الله سبحانه وتعالى ብቻ ነው ማለት ነው ወንድምና እህቶቼ ለዛሬ እዚህ ላይ ይበቃናል የነብይላህ ዑዘይር አለይሂ ሰላም ታሪክ በሚቀጥለው ጊዜ የዑዘይርን ታሪክ መልሰን በክፍል ሁለት እንገናኛለን ማለት ነው ከዚያ በኋላ الله አህያውን እንድትነሳ ያደርግና ከዚያ ምን አይነት ትዛዝ ለዑዘይር ያስተላልፍለት ይሆን ዑዘይር ወደ ህዝባቸው ሲሄዱ ምን ያጋጥማቸው ይሆን እንዱም ደግሞ ዑዘይር ያላህ ልጅ ነው ይላሉ
أهودوش يس كمن يتنسانو يهودوش أوزير تملسو سيهدو من يلواتشو يهون متوى متاعت لمسالي عند سوت أفتو بمتا من لسمان دميشي لأسو سبحان الله بدأمي ميسقرنو كمتوى متاعت بوهالا ودهز باتشو الله يلكاتشوال أهيوان يسنسال كزيا بوهالا ميكسسوس كستتوش من درناتشو بزيا تاريكوستس الله من يستمرن نالي ملون بكتاك زي عبرني من يهونال يا الله سبحانه وتعالى أنت أمر كم يردود كم يوقت باروتشو مكاكل الله يدرقن الله سبحانه وتعالى موتنا هياو مادرقن يمشي لغيتا مهنونا وكن موتن فرتن زاري بدوني على إيالن خير سرا شمتن كم يالفوت باروتشو الله سبحانه وتعالى يدرقن بدوني على የራሳችንን ራሳችንን አይብ የምንከታተልበት ራሳችንን እንደመስታውት ሁነን ራሳችንን የምንቆጣጠርበት ነገ አላህ Subhanahu Wa Ta'ala ሶችን የሚገድልና ሕያው የሚያደርግ አምላክ መሆኑ ተረድተን አላህን የምንፈራበት ቀልብ አላህ Subhanahu Wa Ta'ala ይስጠን አላህ Subhanahu Wa Ta'ala በየጊዜው የምንፈራበት ልብ አላህ ይስጠን ዓለም ላይ በመሉ አላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala የተጨነቁ ሙስሊሞችን በመሉ እኛ ባሰብነው መንገድ ሳይሆን እርሱ በፈቀደውና በወደደው መንገድ ሁሉ ነስር እንዲሰጣቸው አላህን ለምነዋለን አላህ Subhanahu Wa Ta'ala እንማጸነዋለን አላህን ለምነዋለን በሀገራችንም ዙልም እየደረሰባቸው ያሉ ሙስሊሞችን በለመላው ዓለም ላይ ያሉ ዙልም በትር እየተቀጡ ያሉ ሙእሚኖችን ሙስሊሞችን አላህ Subhanahu Wa Ta'ala ነስር ይስጣቸው አላህ Subhanahu Wa Ta'ala ነስር ይስጣቸው አላህ Subhanahu Wa Ta'ala نصر استن الله سبحانه وتعالى نصر استن وندموچنا هاتوچي ينن تاريخ ساقرب الله چي نبرو ينبيات تاريخ بميل ب دكتور عمر خالد كتصافو مصحف بحسن كتترجمو مصحف نبر ساقرب الله چي نبرو ابراچو سلاقوياچو جزاكم الله خير كزي تاريخ ليلوچ ميمارو زند ايتاچو سچرسو فيديو زيو سيف سلاميون شير ادرغوت ان شاء الله نغا ويم كنغا وديا ينبي الله عزير اسكراميون تاريخ كفل 2 يجلاچو قربالو لنبرن قويتا بالله اسم يا مسجمكم بزيو سنابتاچوا والله عليكم ورحمه الله وبركاته اتنا وندموچي